سلام سلام تینا استلن تملكات چین یه بالم سکر هت متن نماست و که حالا که نیت توسنه یه گل مهابر کارت استیفیگا به متوابری تزگاد جه یه میکربلا چو سامن تاوی یه آرتس پو پروگرام چینو به زارو زبطت چین دتلم مرو یتلا یه درستنا علما کف زگابوچ اندیوم کاتو مکونن یدرسال یه تیپ سر آبرتاش کم مچ بال سلطان وانا داری ترگار یتر رگونی مجمع مرک فرق علم نیست تو کاتر یه گابس کنی که پروگرام گار فصل ردی به گاش فایلنا این مالب سگسیفونن اسکار پروگرام چک سامی ابراتو کویو ሁሉ ስፖርት ቤቲንግ እናንተን ያዝናና አምስት ስኬት አመታትን አሳልፎ እና ሆዚ ድርሷል ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫ ኳስ ቤዝቦል ቴኒስ እና እግር ኳስ እንዲሁም አዲስ በጀመር ነው የቨርቹዋል ጨዋታዎችን ጨምሮ ታላላቅ ወዶችን ምርጥ ምርጥ ጉርሾችን ሰፋ ያለ ማሸነፍ እድልን ይዞ እስከ 300 ሺህ ድረስ ነው ይሸልማል ከሁሉ ስፖርት ጋር የተገፉ አረዱ ያሽን የዚህ ፕሮግራም አንደኛ ደረጃ የክብር ስፖንሰር ሁሉ ስፖርት ነው። ሁሉ ስፖርት ሁሌም ከኛ ጋር ስለሚሰራ ላቀለም ስጋናችንን ለማቅረብ እንወዳለን። እንዲሁም በየሳምንቱ የቀያየረ የሚያስነጠን ደግሞ ዋናው ስፖርት ነው። ዋናው ስፖርትም ሁሌም ከኛ ጋር ስለሚሰራ ላቀለም ስጋናችንን በተመልካቾቻችን ስም ለማቅረብ እንወዳለን። ዋናው ስፖርት ሁሉ ስፖርት አይ ሁሉ ስፖርት ያው ሁሉ ከኛ ጋር ስለሆነ በጣም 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 እናመሰግናለን። ዋናው ስፖርት ፕሪሚየር ሊጉ ላይ ከአምስት በላይ ክለቦችን ስፖንሰር አድርጎ እሱም ማዲ አድርጎ መሸነፍ የለም እያለ መከላከያም እያሸነፈ እየሄደ ነው። መቻል ይቅርታ መቻል አምስት ቡድን ነው ሻምፒዮን የሚሆነው ይላልክ ነው ቡድን አይ አንዴ ሁለቴ ሶስቴ አራቴ ይላልክ ትላለህ። አይ ነው ሊጋችን ላይ መታችን ከፍተኛም ዲቪዚዮን ባለፈው አበበ ቢቂላ ላይ ማይቻለው ብዙ ክለቦች እነን የዋናውን ስፖርት ማለት ተጠቃሚዎች ናቸው። ስለዚህ ዋናው ስፖርት ባለበት ሁሉ ጊዜ የሚያማምሩ ቲሸርቶች አሉ ለማለት ነው። አዎ ዋናው ስፖርት እንግዲህ ከተሳካ በዚህ 41ኛው የሰሜን አሜሪካ ኢትዮጵያን ስፖርት ፌዴሬሽን ዝግጅት ላይ በርከት ላሉ ክለቦች የተጠቀ ዝግጅት ለማቅረብ ስምምነቶች እየተደረጉ ነው። ሚሳካ ከሆነ እንግዲህ ይሄም ትልቅ ፕሮግረስ ነው የሚሆነውና ፓርት ስፖርት በኩል እንዲሁም ደግሞ አሜሪካ በሚገኙ ኤስኤፍኤ ሐላፊዎች በኩል ንግግር የተደረገ ይገኛል። ሁሉ ስፖርት የኢትዮጵያ ተቋም ኢትዮጵያውያኖቹ በሰሜን አሜሪካ የሚኖሩት ደግሞ ዋናው ስፖርት የሰራውን ስራ ከማበረታታት አኳያ እንዲሁም ደግሞ ለበርካታ ዜጎቻችን የስራ ድል ፈጥሯልና ያንንም ለመደገፍ ከመላኳያ በስምምነት ትልቅ ነገር ለማድረግ ዝግጅት እንዳለን አውቃለንና ያሳካው ያርገው ነው ምንድነው። አሜን። እና መሰግናለን ሁሉም ትልልቅ ኩባንያዎች ከአርትስ ቲቪ ጋር በጋራ በመስራታቸው ላቅ ያለ ምስጋናችንን ለማቅረብ እንወዳለን። ተመልካቾቻችን በፕሮግራማችን ላይ ያላችሁ ጥቆማና አስተያየት ኤስ በማስቀደም 611 ላይ ቴክስት ማድረግ ትችላላችሁ። አንድረሰ ጉዳይ አለን። ከዛ ፊት ግን ፋሲል ዋን ተደግ መረጃ። አዎ ያው አሌክስ የሰሜን አሜሪካ ኢትዮጵያን ስፖርት ፌስቲቫል 40ኛ አመቱ ድል ባለ ዝግጅት ዳላስ ላይ አድርጎ ማጠናቀቁ ይታወሳል። 40ኛ አመት ጉዞ ምን ይመስላል የሚለውን ደግሞ የተደረገ ግምገማና ውጤቶችም ተደርገው ነበር። ስብሰባ አጠቃላይ አመታዊ ስብሰባ ተደርጎ ነበር ይተወቀል። የ41ኛው ዝግጅትም ቀስ ያለ እየጀመረ መሆኑን ሰምተናልና በ40 አመት ጉዞ ውስጥ በርካታ ስራዎችን መስራት የቻለው የሰሜን አሜሪካ ኢትዮጵያን ስፖርት ፌዴሬሽን ወደ 41ኛው አመት የሚያደርጉ ዝግጅቶችን እያደረገ ነው። በቅርብ ጊዜያት የበርካታው ጥያቄ ስለሆነ ነው ከአላፊዎቹ እንደሰማነው ከሆነ የት ከተማ ይደረጋል ማን ነው አዘጋጁ የሚለው ነውና ምናልባት ወር በማይሞላ ጊዜ ውስጥ ለበጉጉት ለሚጠብቁት ታዳሚዎችና አዘጋጆች የሚተላለፍ መሆኑን ሰምተናል። እንግዲህ ባለፉት 4 አመታት በብቃትና በትጋት በጥራትም የህዝብ ግንኙነት ክፍል ኃላፊ ሆነው ያገለገሉት አቶ ያዩ ዘነበ የቅርብ አለቃችንም ሆነው ስንሰራ ነበርና እሳቸውም እንግዲህ ለአዲስ ለተሾሙት አቶ ያሬድ የስልጣን ኃላፊነታቸውን ያስረክባሉ። ከዛ ባለፈ ደግሞ እጅግ በትህትና በሰው አክባሪነት እንዲሁም ደግሞ ከቃል በላይ በሆነ የሥራ ታታሪነት ፕሬዝዳንቱ አቶ አብይ ኑርልኝም ፌዴሬሽኑን ላለፉት አመታት በብቃት ሲመሩ ቆይተው ነበር። አሁንም በዛው ደረጃ ለ41ኛው ዝግጅትም በሚገባ እየተዘጋጁ እንደሆነ ሰምተናል። የህዝብ ግንኙነት ክፍሉም ስራዎቹን አዘጋጅ ከተማው ከታወቀ በኋላ
በጥልቀት ለመስራትና እኛም እንደ ቴሌቪዥን ፓርትነርነታችን የተለያዩ ነገሮችን ለማድረግ ዝግጅት አለ። አርትስ ስፖርት እኔም ማለም ሰገድም እንዲሁም በጋሻው ከፌደሬሽኑ ጋር ባለው ግንኙነት ዜናዎችን ስንሰራ ቆይተናልና ለ41ኛው በጣም መጠነ ሰፊ ዝግጅት ተደርጎ አዘጋጅ ከተማው ሲታወቅ ደግሞ በርካታ ኢትዮጵያውያን የሚኖሩበት ደማቅ ውድድር ለማድረግ ዝግጅት አለ። ቀደም ሲል እንደሰማነው አንዳንድ ክለቦችም ፍላጎት አሳይቷል ከኢትዮጵያን ተቋማት ጋር አብሮ ለመስራት። ከዚህ ቀደምም በኔም የሬዲዮ ሾው ላይ እዚህም ቴሌቪዥን ላይ ቀርቦ አሌክሳንደር ሬዲዮ ላይም ቀርቦ ክቡር ሚኒስትሩ የወጣቶችና ስፖርት እና የባህልና ስፖርት ሚኒስትሩ አብሮ ለመስራት እንፈልጋለን ብሏልና እንደ መንግስትም እንደ ተቋምምና ኢንጌጅመንቱ ከፍ ብሎ ኢትዮጵያን ለኢትዮጵያ የሚሆኑበት አንድ ተጫዋች ወደ ኢትዮጵያ መጥቷል ከዛ ውድድርና በብዛት የሚመጡበት እንደሚሆን ተስፋ እናደርጋለንና ለ41ኛው ያሟሟቅን ነው ብለው ማይተኝት ማይደክሙት ፕሬዝዳንቱ አሳቢ ኖርልኝ እንዲሁም ደግሞ የህዝብ ግንኙነት ኃላፊው አቶ ያዩ ጥሩ ስራዎችን እየሰሩ መሆኑን ሰምተናልና ይሄንን አድማጮቻችን ለማቅረብ ጥሩ ያው እንደሚታወቀው ያው መረጃዋል ያው የህዝብ ግንኙነት ክፍል ባልደረባም ስለሆነ ከኤስኤፍኤ ነው መረጃዋለንና እንደተባለው የ41ኛው አመት ውድድር በደማቅ ሁኔታ ከሄዳል ተብሎ ይታሰባል። ለዚህ ከተማነት የታጩት ሲያትልና ዴንቨር ብሎ በስፋት ይነገራል። ነገር ግን አሁን ባለው መረጃ መሰረት ፋሲሎ ቀደም ብለን እንዳልከው በቅርቡ ተታወቀም 90 ከመቶ ግን ይህን ውድድር የሚያሰናዳው ከተማ ዴንቨር እንደሆነ በስፋት ይነገራል። ያው ሚስጥር ለመደበቅ ፈልገው ነው ሳታካተ ወይ ደግሞ ኒ ለማስረፍ ፈልገው ነውና የሰሜን አሜሪካ ውድድር በሚቀጥለው ጁላይ ላይ በዴንቨር ይካሄዳል ተብሎ ይታሰባል። የተለየ ለውጥ ከሌለ በስተቀር በባብላቸው የማሸነፍ ብሎ ከፍተኛ ነው። ምክንያቱም ብዙ ጊዜ በተመክሮም በልምድም እንደምናውቀው አራት አመት ሆኖናል ከነሱ ጋር በጋራ ስንሰራ እና ካለው ተመክሮ አንጻር ስናቅ የአመታዊ ጠቅላላው ወይም የሚካሄድበት ሀገር ሁሉ ጊዜም ውድድሩ የሚካሄድበት ሀገር እንደሆነ ይታወቃል። ባለፈው አመታዊ ውድድር አመታዊ ጠቅላላው ጉባኤ የተካሄደው ዳላስ ላይ ነበር። ውድድሩም የተካሄደው እዛ ነው። ከዛ በፊትም በነበረው አትላንታም ላይ እንደዚህ መስተዋሳለን ሜሪላንድም ላይ በነበረው ሰዓት ላይ ጠቅላላው ጉባኤ ሜሪላንድ ነበር። ከዛ ውድድሩም የተካሄደው ሜሪላንድ ነውና በመሆኑም አሁን ባለው ሁኔታ ላይ ጠቅላላው ጉባኤ ባለፈው ጊዜ የተካሄደው ዴንቨር ነው። አዳዲስ ምርጫዎችም ተካሂደዋል። የቅርብ አለቃችን አቶ ያዩ ያው ካላፊነት እንትን ቢልም አሁን ግን ከዲፓርትመንቱ ስም ስላሉ የመጽሔት ስራውንም አሁን በቅርቡ ስለምንጀምር አብረን እንደምንሰራ ነው መረጃው ያለኝ። ስለዚህ ውድድር ደማቅ ሁኔታ በዴንቨር ከዳሚ ተስፋ አደርጋለሁ። ማመስገንም አለብን አቶ ያዩ አሌክስ በጠየቅናቸው መረጃ በጠየቅን ጊዜ መረጃ በመስጠት ያው እንግዲህ ሁሌ የሙያ ንጻነት እናነሳለን። በመጽሔት ዝግጅትም ወቅት የሙያ ንጻነታችንን በሚገባ አክብረውልን እንደ ቤተሰብ እንደ ስራ ሳይሆን እንደ ቤተሰብ ስላሳለፍን ደስ የሚል ጊዜ ነው። ፕሬዚዳንቱ አቶ አቢ ኖርልኝም እንዲሁ ከልብ እንታመሰግናቸው ጥሩ ስብዕና ፐርሰናሊቲ ያላቸውና መስራት ከሚያጓጉ አይነት ሰዎች መካከል እንደሆኑም ለመመልከት ይችላል። አጠቃላይ እንደ ፌደሬሽን የሥራ አስፈጻሚውም ቦርዱ አባላትም በምን ሄደበት ጊዜ ለሚደረግልን ነገር ሁሉ እናመሰግናለን። 41ኛው ያማረ ዝግጅት ኖሮት አሁን የውድድርና ስነ ስርዓት ላይ ሻፍትን ተክቶ መንግስቱ መጥቷል። መንግስቱ ሲል ነውና የፒያሳው ልጅ እንግዲህ የተለያዩ ነገሮች እንደሚያደርግ ኤክስፒሪየንስ እንደሚያደርግ በጣም አንጋፋ ምንላቸው ሰዎች ያሉበት ተቋም ነውና ከልብ ደስ ይለናል። ለ41ኛውም ደግሞ የበለጠ ጠንካራ ዝግጅት እንዳደረጉ መረጃውታል። እኔ ያዝ ላረገው ነበር አንተ ጋር ፈነዳከው እኔ ሁዳ አይቆጠርም። በነገራችን ላይ ይህ ፌደሬሽን በጣም ትልቅ ቃሪያነት ያለው ፌደሬሽን ነው። በቅርብ ጊዜም ያው አፍሪካውን ሰምተናልና ተምሳሌት የሆነን በሰሜን አሜሪካ የሚገኘው ፌዴሬሽን ነው ብሏል እና ይህ 40 ዓመት ቀላል እድሜ አይደለም እና በጣም በዛ ጊዜ አልተወለድክም መሰለኝ ፋሲሏል። አይ ተወልጃል እና አንተ ደግሞ ክፉ ነሽ። ዴንቨር ላይ መካሄዱ በቀድሞ ተጫዋቾች የተወለዱ ኢትዮጵያኖች እንደ አዲስ ደግሞ እንደገና ተሰባሰባለ 41 ዓመት ቆይተ 41ኛውን ደግሞ የመጀመሪያውን ከ40 ዓመት በኋላ የሚያዘጋጀው ከተማ ዴንቨር በመሆኑ እዛ ላይ ቀድሞ ያገለገሉት እነ ያየሁን እነ ሻፍት መቶ አለቃ ተካልኝን ጨምሮ እንደዛ ነው ማችን ነው የሚያስይዘን እነሱን በክብር መሸኘት እንደዚህ ዱላ እየተቀባበልክ ትቀጥላለህ ማለት ነው። አሁን ያሉትንም ወደፊት የሚመጡንም እድሜያቸውን ያርዝም። በእድሜ ፉገራ ላይ ግን ዳይሬክተራችን ባለፈው ሳምንት ልደቱን አክብሮ ነበር። እባክህ እሺ ያው ዛፍ አቃጥለ ነው እንኳን ተወለድክ የምትለውና ፌስቡክ ላይ ጻፈው ያስቀል 26 ዓመቴ ስለሆነ እንኳን ተወለድኩ ብሏልና ምን ነው አልኩት። ደግሞ እሺ አንተ ይታሳለፈኛል ፕሮግራም በመጣ ቁጥር አልደረስኩም 27 ይደላል ጎንበስ ብሎ አይ ተስፋ ቡድን ተጫውት ብየው ነበር እኮ
President Ato Abin Rulling, like I'm Skanachin, but I mean, it was such a lot. Oh, international Tachinum, Atanakran, Baziomet, Bagazda, the website, the radio notes, Boletamaraj Radio Notes, Arts One Note, Parts Television, and Dim Digmo, Betelayu Social Media Slime, Sela ASFN, Yarba and Amt Guzo, Betelayim, Betavalo Denver Lai, Yamadaragitulusafi Silhona, Countdown of Chen Chamran, Yamanakarbulan, Betelakaramalkut, Rostrans Rallen. تقدموا تكتب له لما لا تقدر. أردت أريله. أنا مسجنا له. كملك أشاتين ببرنامج شلا يلا شو تقوم الناس تيتون إيش ما مسكدم سلسلة عند لي تكس مرت شلا لشو. يزاري ورسا بدي أشين الناسا. كرات يلا استمروا يسبرتني أشاتين سنة مقبرنا. بريميرليج أشين ميلون أنا سالن. نم تاوكوا يكيب يا بريميرليج وردر سبعة تنيا سامنتم وردر. بالله فسامن تاع قبادوان. بس سامن تاع قبادوان. بكتير لهم سامن تنيا سامن تيا متجمعون على ليه. نم تاوكوا وردرو. وده طرف كريام الرابع مونو يليج أشين مجازات. نشكر ولا هذا الرجالين يدرسناه. كاهم بفيتم أرد تجوا أرد تجاوتوش بديستي بيتلالف ግን አሁንም ሁሉ ጊዜ አሁን ቅድም ፋሲል ስቶርንባል ለስንተኛ ጊዜ ነው ሰም ጊዜ ነገሮች በርከት ላሉ ጊዜያት ጊዜ አስተናለና አሁንም ቅጣት ያላስተማረው የተጫዋቾችና ያሰልጣኝ ስፖርተኞቻችን ስለምግባር እናልባትም አሁንም ለኢትዮጵያ ፕሪሚየር ሊግ ራስ ምታት እንደሚሆን የሚያሳስብ ጉዳይ ስለሆነ በዚህ ጉዳይ ላይ በጣም ትኩረት ልሰጥልና ወራበት ይገባል አንዳንድ ጊዜ እናስተውሳለን ካሁን በፊትም አሁን ፕሪሚየር ሊጉ ከመጀመሩና ዲኤስቲቪ ከመጀመሩ በፊት ሳይሆን ካሁን በፊት በነበሩትም አመታቶች የንዘይት መስመሪ ሰዓት የተጫዋቾች ያሰልጣኞችና የቡድን መሪዎች ስነምግባር የለሽ ድርጊት ስፖርቱን በጣም እንደጎዳው እናስተውሳለን የቅርብ ጊዜ ተውስታችን ነው አንድ አሰልጣኝ በጠረባ አደባባይ ላይ ተመታበትንም ጊዜ እናስተውሳለን ቡድን መሪ ከዚህ ማልፎ ደግሞ እንደዚሁ አንድ ቡድን መሪ ከክብር ትሪቡን ተነስቶ አሰልጣኝን በኦፊሻሊ ደብድቦ ያደማበትን ታዋቂ አሰልጣኝም እናስተውሳለን ይሄ እንደምሳሌ በጋሪ ታዩት ናቸው እንጂ በርካቶችም ተጫዋቾችም ካሁን በፊትም እንደዚሁ አዳማ ላይ አሰልጣኝንም የመታ አርቢተርንም የደበደበ በርካታ ጥንጥሎችን ማሳት ይችላልና ይሄ ለአራያነት የማይመች መስመር የሳተው የስፖርተኞቻችን ስነምግባር በዚህ የሚቀጥል ከሆነ ምናልባትም ደካማ ነው እየተባለ በሚነሳው ሊጋችን ላይ ሌላ ራስ ምታት ሊሆን ስለሚችል ይሄ ነገር መታረም አለበት ብለን እናስባለን ባለፈው ጊዜ ተነሱ ፕሮግራም ትሩሽ ነበሩና መጥቀስ ለማልፈልግ ነውና አንዳንድ ጊዜ የሆነ ሰው ነው በግልጽ የነገረኝ የሚናገረው ነገር ምን እንደሚል በቃ አፍ ላይ የሚነበብ ነገር አለ እና በጣም አስተያየቲ በጣም እንጠየፋቸው መንደርስ የሚወሩ ከመንደር ማለት በጣም ለጆሮ የሚቀፉ ነገሮችን እንደዚህ አይነት ኦፊሻሊ ዓለም በሚያዩ ሚዲያ ላይ እስኪ ታዘበስ በዛ ደረጃ ላይ ማውራት በጣም አስቀያሚ ነገር ስለሆነ ይሄን ነገር እንዴት ይስተካከላል እንዴት ይታረማል የሚለው ነገር እስካሁን መፍትሄ ስላላገኘ በዚህ ጉዳይ ላይ እስቲ አንደረሰ ጉዳዮችን እናንሳ እግር ኳስ የመጀመሪያው ጉዳይ ስፖርተኛ ስትሆን ኢንተርቴይነር ነህ ሰው ልታዝናና ነው የምትገባውና ሁሉ ነገር ልክ ሊኖር ይገባል የኢሞሽን ስፖርት ነው ሊያናድድ ይችላል የለት ውጤት መጥፋት ተያዥ ጉዳዮች እና ንዴትን አንገርህን በምን መልኩ ነው ማኔጅ የምታደርገው መጀመሪያ ካውስትክ ያለው ነገር ተነጋግረክ ነው ንዴት ነው ወደ ውጭ የምታወጣውና በንዴት ሰዓት የምትወስናቸው ውሳኔዎች ለታዳጊዎች ለተመልካች በአጠቃላይ ለፉትቦል ኮሚኒቲው ምን ሊያስተላልፍ ይችላል የሚለውን ቀድመ ማወቅ አለብን if you are professional እነኚህ ነገሮች እንዳሉ ማወቅ አለብን አንድ ሰው ምንም ማይታወቅ በሰፈሩ ብቻ የሚታወቅ ሲሆን ያደገ ወደ ማህበረሰብ ወደ አካባቢ ወደ ሀገር ሲመጣ ብዙ ነገሮችን ያሰገደ ይሄዳል ምናልባት አንድን ተጫዋች ሊያናድድና ወደ ቅጣት ሊዳርጉ የሚችሉ ብዙ ገፊ ምክንያቶች አሉ። የንክኪ ስፖርት ነው አልባሌ ፋውል ሰርቶብክ ሊሆን ይችላል አልባሌ ወሳኔ ተጠልፈክ ሳይነፋ ለቀርቶ ሊሆን ይችላል ወይም ኢሞሽናል ሆነ ተናግረክ ሊሆን ይችላል ቅጣቱ ሲመጣ መቅጣ ቅጣቱ ደግሞ አንተን ወደ ተለየ ነገር እንዲወስድክ ነው የመጀመሪያው ጉዳይ ያው እንግዲህ ዓለም አቀፍ ሚዲያዎች ላይ የሚነገሩ ነገሮች አሉ። አሰልጣኞችም ተጫዋቾችም ሜዳ ላይ ሲያወሩ አፋቸውን ሸፍነው ነው የሚያወሩት። ይሄ ሊፕ ሪድ የሚያደርጓሉ እንደ አማርኛ ያሉ ቋንቋዎች ደግሞ ቀላል ናቸው ፕሪዲክት ታደርጓለ በተለይም ለዚሁ ሀገር ኮሚኒቲ ነው ብሮድካስት የሚደረጉ ጨዋታዎችና ንግግሮቹን ትረዳቸዋለህና ትንሽ አንዳንዴ ይደብሩሃል
አንዳንድ ደግሞ የሜዳ ላይ ቡም ማይክ የሚባሉ አሉ። በቴክኒክ ቋንቋ ዳይሬክተሮቻችን ሊያግዙን ይችላሉ። ቡም ማይክ ሜዳ ላይ የሚደረጉት ማይኮች ድምጽህን ይስቡና ንግግር ይስማል። አሁን ሰሞኑን በተፈጠሩ ኢንሲደንቶች ታሳፍራል የማትረባ ናም ደስ ማይሉ ቃሎች የሰውንም ፐርሰናሊቲ ሊነኩ የሚችሉ ቃሎች ይስሙ ነበር የሚሉ አስተያየቶች ተጽፈውም ያዩ ነበርና እንደዚህ አይነት ነገሮች ጥሩ አይደለም። ሚያዩ ማን አንዳንዴ አንዳንድ ሰው ፓራንታል ጋይድ ያደርጋል። እግር ኳስ ግን ለሁሉም ኦፕኒዮን ስፖርት ነው። ልጁም ያዋል ትልቁም ሰው ያዋል ምናምንና እንደዚህ አይነት ነገሮች ባይኖሩ ጥሩ ነው የሚለው ነው። ይሄ እንደ ሞራል ስታስቡ ነው። ወደ ዋናው ጉዳይ ስትመጣ ቅጣቶች ከየሳምንቱ አሉ። እነኚህ ቅጣቶች ግን ምን ያስተማሩ ነው? ቀጪውም አካል ማየት አለበት። ዳኛን ቢሳደብ ደጋፊ ሊኖር ይችላል፣ ተጫዋች ሊኖር ይችላል ምናምን። ዳኛው እንዳይሰደብ መጀመሪያ ጥንቃቄዎች ላይ ምን ተደረገ? ዳኛው የሚሰደብባቸው ምክንያቶች ምን ስለተፈጠረ? መሳደብስ ተገቢ ነው ወይ? ማስተማር ያስፈልጋል። አሁን ሊግ ካምፓኒው ጋር ስትሄድ አንዳንድ የማትፈርዳቸው ነገሮች አሉ። አመቱ ሊጀመር ሲል ትምህርት ይሰጣል ለቡድን መሪዎች፣ ለደጋፊ ተወካዮች ምናምን ትሬኒንግ እንሰጣለን ብለው ከዚህ ቀደም ሲናገሩ እንሰማለን። ከዛ እንደያነ ነገር ሲመጣ ደግሞ አስተማሪ ቅጣት ነው ወይ የሚቀጣው? ነው ወይስ ፋይናንሻሊ ብቻ ኮሌክት ገንዘብ ለማድረግ ነው የሚሆነው የሚለውም እሱም ጥያቄ ምልክቱስ የሚገባ ጉዳይ ነው። አሁን ለምሳሌ አንድ ተጫዋች ደጋግሞ ጥፋት ቢያጠፋ ምን ታረጋለህ? በቢጫ ካርድ ምናምን ተቀጣዋል። ግን በእንዲህ አይነት ያልተገቡ ተግባሮች ላይ ሲሄድና ተጫዋቾቻችንም አስተዳዳሪው አካልም እንደገና የክለብ ኃላፊዎችም አንዳንዴ ብሮድካስት የሚደረጉ ነገሮች ለህዝብ የሚታዩ ነገሮች የግድ ብሮድካስት ስለተደረገ ሳይሆን ጊዜውንም ገንዘቡንም መስዋዕት አድርጎ ሜዳ ላይ ገብቶ ለሚመለከተም ሰው መቅደም ያለበት የሜዳ ላይ ታክቲክ ወይ እግር ኳስ ክህሎቱ ጨዋታው ነው እንጂ እንዲህ አይነት አልባሌ ረብሻዎች ግራ ያጋቡኛል። ድሮ አሌክስ እንደምታስተውሰው ሰበብ ይፈለግ ነበር። የቤት ስራህን ሳትወጣ ትቆይና ሰበብ ይፈለጋል። ከዛ አንድ አጋጣሚ በዘጠና ደቂቃ ውስጥ አንድ አጋጣሚ ወይ ከጨዋታ ውጭ ነው ኳስ ታገባለህ ወይ ደግሞ ተጠልፈ ትወድቅና ዳኛ ውጤት ከለከለን ተብሎ ያልተሰሩ የቤት ስራዎችን መሸፈኛ ጉድ ኦፖርቹኒቲ ሊሆን ይችል ነበር፣ ጥሩ አጋጣሚ ሊሆን ይችል ነበር። ይሄ ግን አሁን ብሮድካስት የሚደረግ ስለሆነ ያደገ ሆነው እና አሁንም ስነ ምግባሩ ላይ በደንብ መጠንቀቅ አለባቸው። ለዚህ ደግሞ ክለቦች ከተጫዋቾች ጋር መነጋገር አለባቸው ብዬ አስባለሁ። ከደጋፊ አኳያ ደጋፊ ምንም ልታደርጓችን ማስተማር፣ ምክንያቱም ኢሞሽናል ከፍሎ ነው የሚገባው፣ የሚወደው ነገር ነው። ተበደልኩ ብሎ ባሰበ ቁጥር ሪያክት ያደርጋል። ሪያክት የሚያደርግበት መንገድ ክለቡን ነው የሚያስቀጣው፣ ክለቡን ነው የሚጎዳው። እና ለዚህ ትልቁ ስራ የክለብ ኃላፊዎች የስነ ምግባርና የእግር ኳስ እንትን እንደምታስተምር ሁሉ ስነ ምግባር ላይ ደግሞ የበለጠ ትኩረት ሰጥ አንጻራዊ ነው። እኔ አሁን ብለው አንጻራዊ ነው ብለው ቅድም ያነሳው ነገር ነው። ከምንም በላይ ቅድሚያ ክለቦች ናቸው በዚህ ደረጃ ላይ ተጫዋቾቻቸውን መኮትኮት መቻል ያለባቸው። ግን በጣም ደግሞ በሚያናድድ መልኩ ደግሞ እንደዚህ አይነት ስነ ምግባር ለሚጥስ ተጫዋች ደግሞ ከለላ የሚሉት ክለቦች ናቸው። አንዳንድ ክለቦች ሲሪየስሊ ላጠፋው ጥፋት ተመጣጣኝ ቅጣት የሚቀጡ ክለቦች እንዳሉ ሁሉ አብዛኛዎቹ ክለቦች ግን የተጫዋቾቹ ጠበቃ ነው የሚሆኑት። ምክንያቱም ክለቡ ነው ብዙ ጊዜ ደጋፊዎችን ሲያጠፉ ክለብ ነው እንትን የሚያደርገው። አሁን በፊት በነበረ ሁኔታ አሁን አይደለም፣ በፊት በነበረ ሁኔታ ላይ እኮ ፌዴሬሽኑ በጀት ይዝ ነበር ታውቃለህ። በጀት ሲያዝ እኔ እሱ አሁን እሱ የበጀት የተያዘበት ዶክመንት እጄ ላይ ያለ ቢሮ ከቅጣትም ከክለቦች ቅጣት ተብሎ የተያዘ በጀት አለ። ይህን ያክል ሚሊየን ብር እንደሚያጠፍ ስለሚታወቅ ማለት ነው። እና በዚህ ደረጃ ላይ ባለንበት ሁኔታ ላይ እንዴት ነው የምታስተካክለው? ክለቦች ላይ ነው እኔ ማነጣጠር የምፈልገው። ምክንያቱም እነዛን ተጫዋቾች መግራትም ማስተማርም ያለብህ አንተ እንጂ ለምሳሌ ክል ፋሲል ባጠፋው ጥፋት ክለቡ ያን ያክል ዋጋ ሲከፍል ወይ ደግሞ ገንዘብ አለ። አንዳንድ ጊዜ በገንዘብ የማይተመን ውጤት እያጡ አይደለም እንዲ አንድ ተጫዋች እኮ በቀይ ካርድ ሲወጣ ቡድኑ ጎድል ይሆናል፣ ይሸነፋል። ስለዚህ በዛ ደረጃ ላይ በገንዘብ ሊተመን የማይችል ወጪም እያስወጣባቸው የክለባቸውን ስም እያስነሳ መቅጣት ነው ያለባቸው እነሱ እኮ አይደል? ይሄን ላጠፋው ጥፋት አሁን በቅርቡ ቅዱስ ጊዮርጊስ እንደዛ አድርጓል አይደል? የፊት አጥቂው በቀይ ካርድ ወጥቷል። ክለቡ ተጨማሪ ቅጣት ነው የቀጣው፣ አስተማሪ ቅጣት ቀጥቶታል። ስለዚህ ሌሎች ክለቦችም እንደዚህ ያደርገዋሉ። እንደዚህ ነው ማድረግ ያለባቸው፣ መማር መቻል አለባቸው። የሚቆርጥ የሚያማቸው ነገር ባለፈው አንተ እንዳልኩ ማለት ነው። ተጫዋች እኮ በቃ ምንም ሶስት ተጫዋች ሶስት ጨዋታ ታርፋለህ ይባላል። በቃ ምንም አይደለም፣ ምን አገባው? እንደውም ለሱ እረፍት ምን ቸገረው? ነገር ግን በሚያምቡ በሚቆነጠው ነገር እሱ ላጠፋው ልክ በዛው ልክ ደግሞ እሱ ሊሰማው በሚችል መልኩ መቀጣት መቻል አለበት እንጂ እንደዚህ አይነት አደባባይ ላይ ይወጣ እንደው ሰው እስኪታዘብ ድረስ በዚህ ደረጃ ላይ ምን ዳኛው አጥፍቶ ሊሆን ይችላል። ዳኛ አላጠፋም እያልኩ ለዳኛ ላይ እየተከራከርኩ አይደለም።
በዚህ መልኩ ዳኞችን በርካታ ለተጫዋቾች ለጫዋታ መረበሽ የተለያየ ምክንያት እንደሆነም እናቃለን። እሱ ነገር ማስተካከል አለባቸው በተደጋጋሚ ያወርጡ ነው። ነገር ግን በዛው ደረጃ ላይ ደግሞ ደጋፊዎች አንድ እንደዚህ ቅድም አንተ እንዳልከው ፐርፎርም ማድረግ ሲያቅታቸው ደጋፊዎችን የሚያነሳሱ ተጫዋቾች ካሁን በፊት እንደነበሩ እናቃለን። ሙሉ ሜዳ የሚያበጣብጡ ተጫዋቾች አልነበሩ? በዚህ ታወቀ። የተካሉ ኮከብ የሚባሉ የሚሸለሙ ተጫዋቾች ነበሩ። ፐርፎርም ማድረግ ሲያቅታቸው ተጫዋቾችን ያነሳሱና ሌላ ነገር እንትም መንፈሱን ይቀይሩታል። ስለዚህ በዚህ መልኩ እንደዚህ ተጫዋቾች ደግሞ የማያዳግም እርምጃ መውሰድ ገብቷል። በተለይ ደሞዛቸው ላይ መምጣት በቃ ትክክል ነው። በቃ እኔ በዚህ ነው የምደራረው። ገብቷል። ደሞዛቸው ላይ ስንመጣ በጣም ይቆነጣቸዋል። ነገር ግን ሶስት ጨዋታ ታርፋለካል የሚቸገረው እኔ ለከ ማንም በሱ በኪሱ ስትመጣበት ይደነግጣል። ፕላን ያደረገው ነገር አለ። ይሄ ክለቡንም እየገደለው ነው፣ ክለቡንም እያወረደው ነው። ክለቡ አንተ እኮ የቡድኑ ካፒቴን ፋሲል አንተ ነህ። በቃ ለምን እንወረዋለን? ዳኛ ነው፣ ሰው ነው እኮ ዳኛ። ልክ ነው፣ ሰው ነው፣ ሊሳሳት ይችላል። አውቆ የሚሆን ሳያውቅ ግን ይህን ማናገር ያለበት ፋሲል ነው። ከፋሲል በተጨማሪ በዛ በኩል ሄደ መጎነታተን ምናምን። ዳኞችም አንዳንዴ አላስፈላጊ ትዕግስት ነው፣ አላስፈላጊ። ለምን ካርዱን እንዳያዙት የማያውቁ ዳኞች ናቸው አንዳንድ የሚገጥሙ። በቃ ማስከበር አለብህ። ማንንም መስመር ዳኛ የምታናገርበት መንገድ አለ፣ በራስ የምትወስንበት መንገድ አለ። እኛ ጋር ቫር የለም፣ በራስ አስበህ ነው። ካልሆነ መዘ ራስን ሜዳን ስነ ስርዓት ማስያዝ ነው። እንደዛ እየሰደበ እየመጣ ዝም ማለት ምን ማለት ነው? ከማሟሟቅ በፊት ወደ ሜዳ ከመግባት በፊት ለቡድን ልጆች ስህተቶች 90 ደቂቃ ሁልጊዜ ዳኛ ንጉስ ነው፣ ወደድክም ጠላ። ስለዚህ ስህተቶች ቢኖሩ መጠየቅ ያለበት ዋናው ካፒቴን ፋሲል ብቻ ነው። እንዳትወሩ፣ እንዳትከቡ። ይሄ እኮ የዓለም ህዝብ የሚያየው እግር ኳስ ነው። ፋሲል የብሔራዊ ቡድን ተጫዋች ሆኖ እዛ ጋር ሲሳደብ ልጄ እያየው ከአንተ ምን ይማራል? ነገ በሰፈር ጨዋታ ላይ እኮ ልጄም ልማታ ይላል የሰፈር ዳኛ። ለምን እዛ ላይ ያየው ነው። ስለዚህ እንደዚህ አይነት ነገሮች ላይ የማያዳግም እርምጃ። ደሞዙ ለምሳሌ 20,000 ብር ከሆነ ምንም አትበለው፣ የሁለት ወር ደሞዝ ተቀጣል ካልከው ሁለተኛ በቃ አሁን በጋሻው ተቀጣ ከተባለ ምን አግብቱ ምን አንቀለቀለኝ፣ ፋሲል እኮ ነው ካፒቴኑ፣ ምን አስሮጠኝ እላለሁ። እና አንዳንዴ አሰልጣኞችም ልክ ነው፣ ስሜታ ያደርጋል። ስህተቶች እኮ አልተሰሩም እያልን አይደለም፣ ግን አሰልጣኝ ማለት አባት፣ አባት ደግሞ ተጫዋቾቹን ማረጋጋት መቻል አለበት። ስህተቶች አልተሰሩም እያል አይደለም፣ ስህተቶች ቢኖሩም እንደ አባት እንደ አሰልጣኝ ግን አብረ ተደረበ እሳቱ ላይ ቤንዚን መጨመር ሳይሆን ማብረድ፣ የማብረድ ስራ። የቡድን መሪዎች ዝም ብሎ ለይስሙላና ለቀናበል ምናምን አይደለም መሄድ ያለባቸው እኮ። ይሄ ቡድን ሲቀጣ ብዙ ብር ነው የሚቀጣው። ለምን ይቀጣል? ክለቡስ ለምንስ አንድ ተጫዋች ቢጫ ካርድ ያያል? ለምን ቀይ ካርድ ያያል? ይህንን የማረጋጋት ስራ መስራት አለባቸው። አንዳንዴ ምክትል አሰልጣኞች እየሮጡ የሚገቡበት ጨዋታ አለ። የምሬን ነው የምልህ። አሁን ባለፈው አንድ ጨዋታ ላይ ልክ ነው ሪጎሬ ሊያሰጥ ይችላል፣ ግን ስሜታዊ መሆን የለብን። በቃ ዳኛ ያየውን ነው ያየው። ስለዚህ ነገ ቡድኑን ስለሚጎዱ በዚህ ነገር ላይ ጥንቃቄ ቢያደርጉ ክለቦች። ወደ ርዕሰ ጉዳያችን ስለምንወጣ ካለ ቅጣቶች አስተማሪ አይደሉም ማለት ነው። የሚሰጡት ቅጣቶች አስተማሪ አይደሉም። ቀደም ብለን አሁን ከዚህ ውይይት በኋላ የምናቀርባቸው የጸረ አበረታች ቅመም ዳይሬክተርም ያነሳነው ጉዳይ ላይ በዚህ ጉዳይ ስንከራከር ነበርና ቅጣቶች አስተማሪ ካልሆኑ በዛ መልኩ ነው የሚቀጥለው። ምክንያቱም ምንም ማለት ምንም አልተጎዱም። ስለዚህ አስተማማኝ ቅጣት መኖር መቻል አለበት። ስለ ዳኝነት አንስተናል። ተጫዋች እኮ ብቻ ለሚያጠፉ ዳኞች የቡድን ውጤት ገደል ከተው 4 እና 5 ጨዋታ ተቀጡ ይባላል እና ወደ አዲስ አበባ ተመለሱ ይባላል። ምን ትርጉም አለው? የቡድን ውጤት ገደል ከከተተው በኋላ ያን ተቀጣ አልተቀጣ ትርጉም የለም። ስለዚህ በዛው ልክ ደግሞ ተጫዋቾችም ሆነ አሰልጣኞች የሚወሰድባቸው ብቻ በጣም ተመጣጣኝ መሆን መቻል አለበት፣ ወይ ደግሞ ህጉ መከለስ አለበት። ምናልባት ህጉን ተንተርሰን ነው ይህን ቅጣት እያወጣ ነው ነው እያሉ ነው ያሉት። ስለዚህ ያ ህግ መከለስ መቻል አለበት። እያስተማረ አይደለም። ዛሬም ይቀጣል፣ ተመሳሳይ ጥፋት እየተፈጸመ ነው ያለው። ነገም ይቀጣል፣ ተመሳሳይ ጥፋት ነው እያየ ነው፣ አሰልጣኞችን ብትወስድ፣ በዳኞች በኩል ብትሄድ፣ በተጫዋቾችን በኩል። ስለዚህ ወደ ርዕሰ ጉዳያችን የሚወስደን ነገር ምንድን ነው? ቅጣት ያላስተማረው የስፖርተኞቻችን ስነ ምግባር ነው የሚለውና ስለዚህ ይህን ቅጣት ተገቢ በሆነ መልኩ አስተማሪ በሆነ መልኩ ለማድረግ ወይ ህጉ መሻሻል መከለስ መቻል አለበት ወይ ደግሞ በዚህ ደረጃ ላይ አንድ ነገር መሰራት አለበት። እንደውም ልጨምርለትና አንድ ክለብ አለ፣ አንዴ ሁለት ተጫዋቾችን ቀጣ።
አላረማቸው እንደገና በድጋሚ አጠፉ ሄደው ተስፋ ቡድን እንዲጫወቱ ተደረጉ እዛም ሆኖ አላረማቸው ታዳ ቅጣቱ ልክ ነው እኮ ግን በዛ ማል ደሞ ደጋፊ ገባና አይዞ ይዤክ መጣለሁ እንደዚህ አደርግላለሁ ተመለሰ ተጋ ደጋፊዎች ሁሉ ጊዜ ሁሉ የሚኖረው ክለቡ ነው እንጂ ተጫዋቹ አይደለም ተጫዋች ያረጃል ሌላ ክለብ ይሄዳል ይጎዳል ክለቡ ግን ሁሉ ያለ ስለዚህ ሁሉ የማቆም ያለባቸው ለክለባቸው የሚል አዎ ምንድነው በእግር ኳስ ላይ ካፒቴን የቡድን መሪ ነው ልክ ነው በቃ ካፒቴን ሜዳ ውስጥ የሚወስነው ውሳኔ ቲም ሊደርስ ከሆነ ድረስ ልክ ነው ሌላው አያገቡ በቃ ትክክል የሚነጋገረው የሚመልሰው ከአሰልጣኙና ኃላፊነቱን ከሰጠው ሰው ጋር ተጠያቂነት ሌቭሉም እንደዛው አሁንኛ ሀገር ኳስ ላይ እየተመለከተ ያለው ነገር አንድ ጥፋት ይሰራ ሁሉም ይመጣና ተሳዳቢ ነው ሁሉም ከባቢ ነው ዳኛው ሁሉም ጎንታይ ነው አርቢትሮች ቢጫና ቀይ ካርድ የተሰጣቸው እንደሱ የሎስ ኦፍ ዘ ጌም አትረጓጎምን ስትመለከት ዳኛ መንካት ካርድ ያሰጣ ከዛ ያለፉ ዘለፋዎች እንሰማለን በዝምታ ምታለፍ ለምን አይረበሽም ጨዋታው ዳኛው መብቱን አስከብሮ ነው ጨዋታ ሊያስከብር የሚችለው ዳኛ መኖሩን መታቀው የዳኛን ውሳኔ የጨዋታውን ህግ ሜዳ ውስጥ ያለ ሰው ሲያከብር ነው ፍርድ ቤት ሄደው እኮ ድምጻ ተሰማም አይደለ ዳኞች ሲመጡ ለምን እንደው ፈራጅ ዳኞች ሲመጡ በድግምን ነው ህግ ስላለ ነው የተከበረ የማይሻር ህግ አለ ሜዳ ውስጥም በዚህ ደረጃ ዳኛው ራሱን አስከብሮ ከዛ ደግሞ ከእግር ኳስ የተሰጠውን ህግ ማስከበር ማድረግ አለ አኔ ባለማውቀ አይመስለኝም አንዳንዴ ኢሞሽንም አይመስለኝም ዴሊብሬት ሊሚደረጉ ነገሮች አሉ። አልተናገርክም ተብሎ ይገመገሙን ተጫዋቹ አላቀም በኮሚቴ ስለሆነ አብዛኛው ነገር ኳስ ቢመረው አገሌ ሲያወራ አንተ ዝም አልክ ማለት ነው ያለ አይደለ ለኔ ጮህልኝ አይነት ነገር እንደዛም ይመስለኛል አንዳንዴ ግን በአጠቃላይ የእግር ኳስ መሪዎቹና የእግር ኳስ ኃላፊዎቹ ይሄንን ነገር ማየት አለባቸው ጥሩ ምሳሌ አምጥታል ለለው የነበረው አንድ ተጫዋች በ3ና በ4 ሳምንት ልዩነት ውስጥ ሁለቴ ከተቀጣ ምን ይጠቅማል? አንዳንዱ ደግሞ ትሬኒንግ ሜዳ ላይ በትክክል ሳይገኝትም ወዲ ወዲያ ወለም ዘለም ሲሊከርምና ከባድ ጨዋታ ሲሆንና ሁኔታው እንደማያምር ሲገባው አውቆ ፋውል ይሰራል። ዴሊብሬትሊ ጥፋት ይሰራና በካርድ እንዲወገድ ይሆናል ለማረፍ። ወይ ደግሞ ቀጣይ ከበድ ያሉ ጨዋታዎች ሲመጡ ዴሊብሬትሊ የሚያረጉ አንዳንዱ ይታወቃል። እንደዚህ አይነት ተጫዋቾችን ክለቦች በምን ረብት ይወስዳሉ? አሰልጣኞችስ ሊስታቸውን ሲያወጡ በጋሻው በጣም የረበሸ ናውት የሆነ ካስቸገረኝ የፈለገ ችሎታው ለምን ታራለ ታስቀምጣለህ መማር አለበት አሁን ለምሳሌ ማንቸስተር ቤት በቅርቡ የሆነ ነገር ልንገራችሁ ማርከስ ራሽፎርድ እና የቡድን ጓደኞቹ በጣም አስቸገሩ አሰልጣኙ ያየዝም ይሏል ከዛ የቡድን ተጫዋቾች ካፒቴኑ ምን አረጉ ህግ አውጡ ትሬኒንግ ሜዳ አርፍዶ ይመጣ እናም ቅጣት ተባለ ታውቱ ከ80 ምናምን ሺ ፓውንድ በላይ ደረሰ ያ አንድ ራሽፎርድ ብቻ ከዛ ምንድነው የምታረገው ያ አንድ ተጫዋች እንዴ ሲሆን ወደ ክለቡ ነው የምትሄደውና በፈርጊ ዘመን ይደረግ ነበር አይደረግም ቤካምን በጫማ መጥቶ አርፈ ተቀመጥ ያሉ አሰልጣኝ ናቸው ስለዚህ አንድ እግር ኳስ ክለብ ላይ ከክለቡ መተዳደሪያ ህግ ስር አሰልጣኝ አለ ከአሰልጣኝ በታች ካፒቴን አለ ከዚህ ውጪ means of communication ካልቢትርና ከአውትሶርሶች ጋር የሚያደርጉት እነኚህ ሃይራርኪው ላይ የሚገኙ ናቸው እንጂ ሌላ የሚከባው ተጫዋች ምናምን ለቡድኑ ማይጠቅም ለእግር ኳስም አይጠቅም ኢቭን ለከባቢዎቹ የእግር ኳስ እንትን አይደለም ወቀሰው ተጫዋቾቹ ላይ ብቻ ሳይሆን ዳኞችም ፊዚካሊ ፊት መሆን አለባቸው ለኮሚትመንትና ለውሳኔ ደፋር መሆን አለባቸው ቺኮላን ግን ማስወገድ አለባቸው በቺኮላ ባለፈው ሳምንት ላይ የተወሰነው ሳኔ ዳኛው ወደ አዲስ አበባ አሌክስ እንዳልከው እንዲያስመልስ አድርጓል ያልተገቡ ውዝግቦች ሜዳ ውስጥ እንዲፈጠሩ አድርጓል አይደለ እነኚ ነገሮች መስተካከል አለባቸውና ዳኞችም ሲነኩ እንደሚጮህላቸው ሁሉ ሲያጠፉ አጥፍታቸዋል ተብለው ለምን የጥሩ ዳኞችን ስም በዳኝነት ስም እኛ ጋር የተለመደ ነው አንድ ዳኛ ሲያጠፋ የሁሉ ስሙ ተጠርቶ ነው እንትን ነው ተብሎ የምትወቅሰውና ጥሩ ፐርፎርም የሚያደርጉ ዳኞች አሉ። የነሱን ጥሩነትም ማመስገን ማክበር አለብን። አንድ ዳኛ ሊያጠፋ ይችላል። እለታዊ ፐርፎርም እሱም ዳኛ ደግሞ ያንጫውታ ምራ ብትለው 100% ይሻሻላል። እለታዊና አገድንገታዊ ፐርፎርማንስ ነው የሚሆነውና ቅጣቶች አስተማሪ ሆኖ ነው የምንለው። አስተማሪነቱ ገንዘብ ሳይሆን ተጫዋቹ ማነር እንዲኖር
ተጫዋቹ ፐርፎርም መግቤል እንዳልኩት ኢንተርቴይነር ስለሆነ የሱን ኢንተርቴይንመንት ለማየት ሚመጡ በይቱ በቴሌቪዥን ቁጭ የሚለውን ሰው በጣም ጫዋ በሆነ አካይድ ለማገልገል መሆን አለበት ለማለት ትንሽ ነጠላን ሰዓታችን ስለሄድሽ ማለት ነው። ተጫዋቾች ለምን እንደዚህ እንደሚያደርጉ መቼም ለእናንተ መንገር አልፈልግም። ክለቦች ምንም እንደማያመጡ ስለሚያውቁ በቃ ካንዲም ሶስቴም በስነ ምግባር የተቀጣን ተጫዋቾች ይቀጥሉታል። ሌላ ክለብ እየተሯሯጠ ምንም እኮ ስም መጥራት እኮ ያስፈልጋል። በቃ እኔም ላነሳው ነበር። በርካታ ተጫዋቾች በስነ ምግባር ተሰናብተው እኮ ሌላኛው ክለብ እኮ በሽሚያ ነው የሚወስዳቸው። ስለዚህ ምንም እንደማያመጡ ስለሚያውቁ ክለቦች ተጫዋቾች በዚህ ደረጃ ላይ እንዴት ሊገረጭ ነው? እንደውም ቅጣቱን ከፍለውለት ቅጣቱን ከፍኛ ያለን ልል ቅጣት ተሰነስቶ ኢቭን እንኳን ለምን እንደተቀጣ ከዛ ክለብ ለምን እንደተሰናበተ እንኳን መረጃ እኮ አይጠይቁ ተሻምተው ብቻ አስፈርሙት ይዘው እንተናናምጣው። ስለዚህ ምንም ለውጥ አይመጣምና ያውኛ ዳስቴት ለመስጠት ያክል ነው እንጂ ድካማችን ፍሬ አይሰጥም። ኖ ዳኞች ቀደም ባሉት ጊዜ ካራጋቢ ጋር ይናበባሉ በደንብ እንደዚህ አሁን ሰዓት አለቀ ምናምን ሲባል የራሳቸው ኮድ አላቸው። አንዳንዴ ከመወሰን በፊት ቤት በኩል ነው በዚህ በኩል ያለው ዳራጋቢ አላቸው። በዚህ መደማመት ካልቻልክ ጎል አልከ ከማለት በፊት ሾፍ ታረጋለህ። ኦፍሳይድ ፖዚሽን ላይ ሆነ ዳራጋቢው አይደለም ግን ምንም ሳታይሮጥ ጎል ካልክ በኋላ ማሊያው ልቀ ካስጨፈርክ በኋላ ስሽረው ትልቅ ከበባ ነው የተፈጠረ። ግን ይህንንም ለማረጋጋት ብዙ የቀድሞ ዳኞች ኮሚሽነር የሆኑ ሁሉ ሜዳ ድረስ ነው የገቡት። ያ ከመሆኑ በፊት እዛው ሜዳ ላይ መጨረስ መቻል ነበር። ለብሔራዊ ቡድን የተመረጡት ሁሉ አቀላል ክለብ ቀጥቶ ትልቅ ቀጣ ቀጥቶ ብሔራዊ ቡድን የተመረጡት ማለት ኢቭን እንኳን የክለቡን አላፊዎች በምንድን ነው የቀጣቸዋቸው ብለው እንኳን አልጠየቁም። ኢትዮጵያ ብሔራዊ ቡድን ትልቅ ክለብ እኮ ነው እና በዚህ ደረጃ ላይ ትንሽ መስተካከል ያለባቸው ብዙ ርዕሰ ጉዳዮች ስላሉ ነው። ይህንን ምናልባት በስፋት ደግሞ በሌላ ጊዜ አሌክሳንደር ቀል ጨምር። ሁሉም የክለብ አላፊዎች ሁሉም ሰዎች ማወቅ ያለባቸው ነገር ክለቡ እንጂ ተጫዋቹ የበላይ መሆን የለም። አሰልጣኙ እንጂ ተጫዋቹ የበላይ መሆን የለበት። እንዴ ስትል ተጫዋቹን በድለው አይደለም። ተጫዋቹ ደግሞ መብቱን በሚገባ መከበር ለሰራው ስራ ደሞዝ መከፈል አለበት ብለን እንደጮሁን ሁሉ ማንንም የበላይ አይደለም። ህግ ነው። ከህግ በላይ ደግሞ ህጉ የሾማቸው ሰዎች ነው መሆን ያለበትና ያ ነገር መከበር አለበት። ዳኞችም ለሚወስኗቸው ውሳኔዎች ችኮላ ሳይሆን በርጋታ ውስጥ የሚኖር ስፓርትነት ቢኖር አስፈላጊ ነው። ጥሩ አድርገ ጨዋታ ከመራህኩ ውዝግብ አይነሳ። እናመሰግናለን ተመልካቾቻችን። በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ኤስ ማስቀደም 6121 ላይ ቴክስት ማለት ትችላላችሁ። በመቀጠል ካቶ መኮንን ይደርሳል። የኢትዮጵያ ጸረ አበረታች ክለቦች ባለስልጣን ዋና ዳይሬክተር ጋር የተደረገውን የመጀመሪያ ክፍል ቃለ ምልልስ ተከታትለን ተመልሰን መጣለን። ሁሉ ስፖርት ቤቲንግ እናንተን ያዝናና አምስት የስኬት አመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስ እና እግር ኳስ እንዲሁም አዲስ በጀመርነው የቨርቹዋል ጨዋታዎችን ጨምሮ ታላላቅ ወዶችን፣ ምርጥ ምርጥ ጉርሾችንና ሰፋ ያለ የማሸነፍ ዕድልን ይዞ እስከ 300 ሺህ ድረስ ኑ እንሸልም ይላል። ከሁሉ ስፖርት ጋር የተደገፉ ይወራረዱ ያሸንፉ።